ወራህመቱላሂ ወበረካቱ። ውድ የቻናላችን ይቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። ካን የለም ነበር እንኳን ዝሮ ለሸይጣን ህዝደላው ሶሳ ቢሳቡ ወደ ምድር ወደው ታዘው እንዲራቡ መከራም ታገሰው መራል ይከሱ መጥገቡ መራቡ ከላይ ነው ሰቡ እኔም ካደም ዘር ሆንኩና ካስላቡ ስጠግብ አንዳንዴ ስሆን አላግባቡ ሲርበኝ ራቡ በሶብር እንደኖሩ ሲጠቅሙም ሲራቡ ለነቢዩ ገባው ለነቢ እንደገቡ በሁለት ሻዳ መስክረው ከገቡ በቁርአን ባዴ ባሪከት ተግባቡ በኢስላም በኢማን እርከን ከገነቡ በአምስታው ካሶላ ሰልፍ ከገነቡ ለነቢ ውዴታ ከተሰባሰቡ ጠገቡም ተራቡ ከአላህ ነው ሰሙ ቢያገኙ ነቢያቱ በስበብ አስባቡ ማስደሰት ማሳቁ ማስከፋት መጥበቡ ለጨዋ ለታጋሽ ለሚያገናዘቡ የብላት የጉልበት የእውቀት የገንዘቡ እሱ ጋር ነው ቁልፉ መክፈቻ የባቡ አድምና ዋጀነት ሲገቡ ድካም የለም ነበር እንኳን ሲራቡ አምርተው አፍርተው ጎተራ ቢያስገቡ መሬትን ብትደርቅ ቢተፋ ዝናቡ ነግደው ቢያተርፉ ሀብት ቢያደለቡ ቀንጥሎ ቢከፋ ተክዘው ቢያስቡ እሱን ከማመስገን ሌላ የት ሊገቡ መጥገቡን መራቡን ከአላህ ነው ሰበቡ ጡሌ ውሃ ቢያቶ ወተት ቢቀለቡ አፍላ ጉልምስና ዘንተው ቢጋልቡ አርጅተው ሸምግለው ቢያዘግሙ ቢሳቡ ሙሉ ጤና አግኝተው ያሹበት ቢገቡ በበሽታ ጃና ከጅለው ባይረቡ ጠገቡን ተራቦ ከአላህ ነው ሰበቡ አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳን ሲራቡ አማሩም ማጌጡ ለበሱ ተዋቡ አጡም ተራኮቱ ረቢ ደረቡ ጎጆም መሰረቱ ገበታ ቀረቡ ማጀትን ተራቅቶ ብትን ሊከት ገቡ ወለዱም ከበዱ መከኑ ማከቡ ጠገቡን ተራቦ ከላይ ነው ሰበቡ አዱንያ ባንዱ ወገን ሳትሆን በአግባቡ ባንዱ ትጎላለች ደግሞም ሳያስቦ አንደኛው ናት ይላል አንዱ ሲካክቡ ባንዱ መልክ ይጎላል አንዱ ሲከባቡ አለዛ ላንዱ ሆድ አላህ ነው ሰበቡ አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳን ሲራቡ እያወቁ ሰንፈው ወጥመድ ውስጥ ካልገቡ ስንፍና ነውና የሸይጣን መረቡ አባክነው ቁጭት ካልተንገበገቡ ማባከን ነውና ሸይጣን ሕግ ደንቡ የአላህ ጠላት ሆነው ለኢልቢስ ካልገቡ መጥገቡ መራቡ ከአላህ ነው ሰበቡ አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳን ሲራቡ ከሰው ሀቅ ርከው ሀቅ ከከሰቡ የእጅ ጉልበት ዋጋ ከተገኘ ላቡ ኑሮን እንዳቅም ልክ ይዘው በጥበቡ በሶብር ካተሩ ወንጀል እያጠቡ በልግስ ነውማ አላህ ነው ጠቢቡ መጥገቡም መራቡም ከላይ ነው ሰበቡ
በስልጣን ላይ ክብር ዝና ቢደርቡ ያለ አባት ያለ እናት አድገው ቢባቡ መጻፍን ባይችሉ መጻፍ ባያነፉ እንደ ነብያችን ቡራክ ቢገለቡ ሰባሰባ ያልፈው ጉብኝት ቢገቡ መጥገቡ መራቡ መካላ ነው ሰበቡ ምን ወግ ቢያሳምሩ ተንትነው ቢያነቡ ምን ኮልታፋ ሆነው ወግ ቢንተባተቡ ምን ጻፊ ሆነው የተባ ቢከትቡ ብር ባይጥሩ ብከለ ባይነትቡ ኋላ ቀር ቢባሉ ምን ሰልጥነው ቢያካቡ መጥገቡ መራቡ መካላ ነው ሰበቡ እውቀቱ ነው እንጂ ያምሮ ሂሳቡ ሰላምታው ነው እንጂ ሰው አክባሪ ልቡ ሰው መቼ እንደንሰሳ ሞቱ ነው ራቡ ሰው መቼ እንደንሰሳ ክብሩ ነው ጥጋቡ እርዝቅ ባንዱ አላህ ነው መስፋቱ መጥበቡ አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳን ሲራቡ እንዳሻው ቢለገስ ገፍቶ ከገደቡ እንዳሻው ቢነሳ እስኪ ከፋረቡ ውዴታ ባላ ነው የፍጡር ቀለቡ ያስተናብረዋል እሱ በጥበቡ ያሻውን ሰሪ ነው በስልጣኑ አይገቡ ቢጠግቡም ቢራቡም ከላይ ነው ሰበቡ ለሁሉም ዶርክም ወደ አላህ ካሰቡ ቢሰጥ የማይሰስ እሱ ነው ሙጅቡ እሱ ነው ሰሚዑ እሱ ነው ቀሪቡ እሱ ነው ረሒሙ እሱ ነው ሐዚሙ እሱ ነው ሐፊሩ እሱ ነው ተዋቡ ጠገቡም ተራቡ ከላይ ነው ስሩ አደምና ሐዋ ጀነት ሲገቡ ድካም የለም ነበር እንኳን ሲራቡ አደምና ሐዋ ጀነት ሲገቡ Tira la piedra, pues. Uno a la vez, uno a la vez. Se ha descargado y todo. Tira la piedra, pues. Uno a la vez, uno a la vez. መንፈስ ይሁን ሰው ምንነቱ ያልታወቀ ይሉታል። ከአስናፍ እስከ አስናፍ ፈልገው አስፈልገው ሊያገኙት ያልተቻላቸው የአሜሪካ ደህንነቶች። በርግጥም በዚክር ራሱን ያጠረ ሌቱን በኢባዳ ቀኑን በጾም የሚያሳልፍን ያላ ባሪያ ማን ፈልጎ ያገኘውና ኦሳማ ቢን ላደን በትግል ህይወቱ መላውን የሙስሊም ዓለም ነጻ ለማውጣት እጅግ የበዛ ፍላጎትና ጉጉት ነበረው። አልቃይዳ በተመሰረተበት ቀን ላይ ብዙ ልዩነቶች ቢኖሩም አብዛኞቹ ጻፊዎች በ1988 ከሶቪየት ህብረት ጦርነት ማገባደጃ ላይ ከጓደኛው ከሸይህ አዛምና ከሌሎች ሙጃሂዶች ጋር በመሆን በህቡ አልቃይዳን መሰረቱ ብለዋል። ዓለም አቀፍ እስላማዊ ትግል ለማድረግ በአሜሪካና በምዕራባውያን ከፍተኛ በደልና ጭቆና እየደረሰበት የነበረውን የሙስሊሙን ኡማ ነጻ ለማውጣት የተመሰረተ የሙጃሂዶች ስብስብ ነበር። አልቃይዳ ለምን እንደተባለ ኦሳማ ቢን ላደን ሲጠየቁ
ሸይክ አቡ ኡበይዳ በ1980ዎቹ የሩሲያ የጦርነት ዘመን የስልጣና ማዕከሉን አልቃይዳ ያልን ጥራው ስለነበር ስሙ ከዛ የመጣ ነው ብለዋል። በፍጥነት በኮሚቴ ተዋቀረና ሰንሰለት ያለው አመራር ወዳለው ድርጅትነት አደገ። መጀመሪያ ስራውን ለመቀበል ቢያክማማን ቢን ላደን መሪ ሆኖ ተሾመ። ትሁቱና ኢታን የማይወደው ኦሳማ ቢን ላደንን ቦታውን እንዲቀበል ለማሳመን ከባድ ነበር። አልቃይዳን መስርቶ ዓለም አቀፍ ትግል ማድረግ ከጀመረ ወዲህ ሳውዲ አረቢያ በስጋት አይን ተመለከተው ጀምራለች። በርካታ ሀገራት ለሚገኙ ለተጨቆኑ ሙስሊሞች እገዛ አልነፈጋቸውም። በእስራኤል ሲዮናውያኑ በደል ለሚደርስባቸው ፍልስጤሞች የራስ ገዝ አስተዳደር ከራሽያ የጠየቁት የቼቼንያ ሙስሊሞች ጭቆናና በደል ሲደርስባቸው ከማሊላው ስርዓት ጋር ጦርነት ማድረግ ለጀመሩት ለፊሊፒናውያን ሙስሊሞች በህንድ ሲጨቆኑ ለነበሩት የካሽሚር ሙስሊሞች በኮሙኒስት አስተዳደር መፈናፈኛ ላጡት ለቀድሞዋ ደቡብ የመን ሙስሊሞች በፍልስጤም በቼቼንያ በፊሊፒንስ በህንድ በካሽሚር በየመን ለሚገኙ ሙስሊሞች በገንዘብም በትጥቅም በመርዳት ለእስላም አጋር መሆኑን ለዓለም ማሳየት ጀመረ። የዘመኑ ከዋክብቶችን የዋጠ ህይወቱን ለጌታው የሰጠ ደማቅ ጻይ የሞተ ልቦና ላይ ነፍስ የዘራ የጂሃዱ ጸዳል በአላ ጠላቶች የተመታውን ውቡን የኢማን ለዛ በጂሃድ የመለሰ ድንቅ ሰው። አው የምነግራችሁ የጂሃድን ጡጦ እየተጋተ ላደገው ስለ ኦሳማ ቢን ላደን ነው። እርሱን ቃላት ተሰካክተው አንደበተርቶች ተሰብስበው ሊገልጹት ፈጽሞ አይቻላቸውም። አልቃይዳ በዓለም ላይ የሚጨቆኑ ሙስሊሞችን ነጻ ለማውጣትና ኢስላም በሀገሩ ላይ ባይተዋር እንዳይሆን የትኛውንም መስዋዕትነት በመክፈል ማረጋገጥ የሚል መርህ ነበረው። በዚህ አካሄዱም ነበር ኦሳማ ከእናት ሀገሩ ሳውዲ አረቢያ ጋር ትልቅ ቅራኔ ውስጥ የገባው። ሳውዲ ብዙ ጥቅማጥቅሞችን ብታቀርብለትም የተለያዩ ዛቻዎችን ብትሰነዝርበትም ኦሳማ ለዓላማው ሳይንበረከክ አንድ ስንዝርም እንኳን ካለበት አቋም ፈቅ ሳይል በመቀጠሉ ሳውዲ በ1994 በግልጽ የኦሳማ ቢን ላደን ዜግነት ሰረዘች። በአንድ ወቅት የአሜሪካን ፕሬዝዳንት የነበሩት ጆርጅ ቡሽ የአልቃይዳ እንቅስቃሴ በሙስሊሙ ዓለም የፈጠረው ንቅናቄ ከፍተኛ ስጋት ሆኖባቸው እንዲህ አሉ፣ ከእኛ ጋር ያልሆነ ሀገር ሁሉ ከአልቃይዳ ጋር ነው እስከ ማለት ደረሱ። አሜሪካን ለጥቅሟና ሙስሊሙን ለመውረር ስትል በሲአይኤ በኩል ኦሳማ ቢን ላደንን ተጠቅማበታለች የሚሉ አሉባልታን የሚሰነዝሩ ሰዎችም አሉ። ግና ለአሜሪካ የኦሳማ ቢን ላደን ያህል ጠላት ፈጽሞ አልገጠማትም። በአልቃይዳ በኩል ያደረገው እንቅስቃሴም ስኬታማ እንጂ አንዳንዶቹ እንደሚያወሩት ሙስሊሙን ያወረደ አልነበረም። በቼቼንያ፣ በፊሊፒንስ፣ የደቡብና ሰሜን የመን ውህደት፣ የካሽሚር እንቅስቃሴና አፍጋኒስታንን ነጻ ያወጣበት መንገድ ሙስሊሙን አሸናፊ ያደረገ እንጂ ያስመታ አልነበረም። ኦሳማ ቢን ላደንን በወቅቱ በሸሪያ የሚተዳደረው ሀገረ ሱዳን በደብዳቤ አስደግፋ ወደ ሱዳን መጥቶ ኑሮውን እንዲያረግና አስፈላጊውን ጥበቃ እንደምታደርግለት ገለጸችለት። የአረብ ሀገራት ከአሜሪካ ጋር ስምምነት ካደረጉ በኋላ ሀገራቸው ላይ በነጻነት መኖር ያቃታቸው ሁሉ ወደ ሱዳን መሰደድ ጀመሩ። ሱዳን በወቅቱ ለሙስሊሞች ምቹ መጠለያና መኖሪያ ነበረች። ከአሜሪካን ጋር ስምምነት ያደረጉትን የአረብ ሀገሮችን ቢን ላደን አምሮታች እንዴት በሙስሊሞች ላይ ጦርነት ከከፈቱት አይሁዶች ጋር ስምምነት ያደርጋሉ ሲል ጠየቀ። በሱዳን ቆይታው የአልቃይዳን ሴል ማጠንከሩን ያዘ። ዓለም አቀፍ ይዘት ያለው የትግል ቡድንም አደረገው። ሀገራቸውን ጥለው አልቃይዳን ለመቀላቀል ሙስሊሞች ከዓለማት ሀገራት ተመሙ። በ1995 በሱዳን ካርቱም ከተማ ኦሳማ ቢን ላደን የሚኖርበት ቤት ላይ የታጠቁ ቡድኖች ጥቃት ሰነዘሩ። መኖሪያ ቤቱን በእሳት አቃጥሉ። ቢን ላደን በሲአይኤ ተቀነባበረና እኔን ለመግደል የተደረገ ነበር ሲል ድርጊቱን ኮነነ። የቢን ላደን አካሄድ ያላማራት አሜሪካ ሱዳንን በይፋ ሳልፋ እንድትሰጣት ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት በካርቱም ላይ ውሳኔ አሳለፈ። የሽብርተኝነት ማዕቀብ ተጣለባት። በ1996 በሙላህ ሙሐመድ ዑመር የሚመሩት ጣሊባኖች የካቡል መንግስትን በመጣል በሸሪያ የምትተዳደር አፍጋኒስታንን መሰረቱ። በዚህ አስቸጋሪ ጊዜ ነበር የጣሊባኑ መሪ ሙላህ ሙሐመድ ዑመር ኦሳማ ቢን ላደንን ወደ አፍጋኒስታን በድጋሚ እንዲመጣ የጋበዘው። ኦሳማ በጥብቅ ምስጢር አፍሪካዊቷን ሱዳንን ለቆ ወደ አፍጋኒስታን አቀና። Uno a la vez.
se ha descargado y todo.